በተመዘገቡ ስኬቶች ሳንኩራራ የኢትዮጵያን የብልጽግና ጉዞ ለማሳካት በቁርጠኝነትና በጊዜ ለነ መንፈስ መስራት አለብን ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የ2016 በጀት አመት ያለፉት 10 ወራት የማክሮ ኢኮኖሚና የዘርፎች ዋና ዋና አፈጻጸምና የ2017 የትኩረት አቅጣጫዎች ላይ ውይይት እየተደረገ ነው። በመድረኩ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራ፣ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ፣ ሌሎች ሚኒስትሮች፣ ሚኒስትር ዴኤታዎችና የተቋማት ኃላፊዎች ተገኝተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚሁ ጊዜ እንዳሉት ባለፉት 10 ወራት የተመዘገቡ ውጤቶች በአመቱ የተተነበየውን የ7.9% የኢኮኖሚ እድገት ማሳካት እንደሚቻል የሚያሳዩ ናቸው። መንግስት ኢትዮጵያ መበልጸግ አለባት የሚል ትልቅ ራዕይ ይዞ እየሰራ ነው ያሉት ምክትል ጠቅላይ ሚኒስትሩ፣ ይህንንም ማሳካት የሚያስችሉ በርካታ ምቹ ሁኔታዎች አሉ ብለዋል። የማድረግ አቅምን በመጠቀም ባለፉት አመታት በበጋ ስንዴ፣ በሩዝ ልማት፣ በአረንጓዴ አሻራ፣ በሌማት ትሩፋት፣ በኢትዮጵያ ታምርትና ሌሎችም የተገኙ ውጤቶችን ጠቅሰዋል። ኢትዮጵያ ከአፍሪካ ቀዳሚ ኢኮኖሚ ካላቸው ሀገራት ተርታ መሰለፍ የሚያስችላትን ጉዞ በአግባቡ እየከወነች መሆኗንም እንዲሁ። በዚህ አመት ኢትዮጵያ ከዓለም 57ኛ፣ ከአፍሪካ 5ኛ እንዲሁም ከምስራቅ አፍሪካ ቀዳሚ የኢኮኖሚ ባለቤት መሆኗን የዓለም አቀፍ ተቋማት ማረጋገጣቸውን አንስተዋል። ኢትዮጵያን ወደ ብልጽግና ማማ ማሻገር የሚያስችሉ እምቅ የተፈጥሮ ሀብቶችና አምራች ኃይል መኖሩን ጠቅሰው አመራሩም የእይታና የስራ ባህል ለውጥ በማድረግ በትጋት መስራት እንዳለበት አሳስበዋል። በድል የመርካትና የመጠበቅ ችግርን በመቅረፍ በሁሉም መስክ ቀጣይነት ያለው ድል ለማስቀጠል መትጋት ይገባል ያሉት ምክትል ጠቅላይ ሚኒስትሩ በሀገር ጉዳይ በባለቤትነት መንፈስ በትብብር በመስራት ችግሮችን በጋራ መሻገር እንደሚገባም አሳስበዋል። የሀገርን ትልም ለማሳካት ምርታማነትን ማሳደግ፣ የለውጥ ስራዎችን ማስቀጠል፣ የሲቪል ሰርቪስ ሪፎርምን በሁሉም ተቋማት መተግበርና ሰላምን ማጽናት ቀጣይ ትኩረቶች እንደሆኑም ገልጸዋል። የ2016 በጀት አመት የ10 ወራት ዋና ዋና የኢኮኖሚ አፈጻጸም ሪፖርትን ያቀረቡት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በበጀት አመቱ የታቀደውን አጠቃላይ የኢኮኖሚ እድገት ማስመዝገብ እንደሚቻል አመላካች ውጤቶች መኖራቸውን ገልጸዋል። ለዚህም በግብርና፣ በኢንዱስትሪና በአገልግሎት ዘርፍ የተሻለ ውጤት መመዝገቡን በማሳያነት ጠቅሰዋል።